ሰላም ጤና ይስጥልኝ ውድ ግብር ከፋዮቻችን፣ ስሜ ወለላ ኃይሉ እባላለሁኝ። የኤሌክትሮኒክስ ግብር ማሳወቂያ ክትትል ድጋፍና ስልጠና ከፍተኛ ኦፊሰር ነኝ። ዛሬ የቀረብኩት ኢታክስ ማለት ምንድን ነው የሚለውን ለማብራራት ነው። ኢታክስ ማለት ዘመናዊ በሆነ ፈጣን እና ተደራሽ ኢንተርኔት በመጠቀም የምናሳውቅበት ይሆናል ማለት ነው። በእነዚህ ስር አንድ አራት ነገሮችን ገልጻለሁ። አንዱ ማሳወቂያ፣ በኤሌክትሮኒክስ ማሳወቂያ፣ ሁለተኛው በኤሌክትሮኒክስ ክፍያ፣ ሶስተኛው ክሊራንስን በኤሌክትሮኒክስ መጠየቅ፣ አራተኛው ደግሞ ደንበኞቻችን የምትፈልጉትን መልእክት ወይም ደግሞ መረጃ ሲኖር ወደኛ ዌብሳይት ገብታችሁ የምታዩበት መንገድ ይሆናል። ክፍያውን በተመለከተ በቅርብ ጊዜ ለተስት የሆነ ኢንፎርሜሽን አለ። መሴጅ ሰንተር ላይ ገብታችሁ እንዴት መክፈል እንደሚቻል በኦንላይን ያሳወቀ ደንበኛችን መሴጅ ሰንተር ላይ በመግባት የመክፈያ ቁጥሩን በማግኘት በተለይ ወይም ደግሞ በደራሽ የመክፈል ሁኔታዎች ተመቻችተዋል ማለት ነው። ኢታክስ ወይም ደግሞ የአሰራር ዘዴው ለግብር ከፋዩ ምን ጠቀሜታ አለው ብለን ስናስብ፣ ግብር ከፋዩ ከአሁን በፊት የነበረው አሰራር በጣም አስቸጋሪና አሰልቺ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን ግብር ከፋዩ ዘና ብሎ ቤቱ ሆኖ ይቻላል፣ መስሪያ ቤቱ ሆኖ ወይም ደግሞ ሌላም አማራጭ በሞባይል መጠቀም ይቻላል ማለት ነው። 24 ሰዓት ቦታ ሳይመርጥ ኢንተርኔት ብቻ ይኖር እንጂ ማሳወቅና መስራት የሚችልበት ነው ጠቀሜታው። በገንዘብ በኩል ብናየው ብዙ አትራፊ የሚሆንበት ነው። ጊዜም ቢሆን ጊዜ በቤታችሁ እስከተጠቀማችሁ ድረስ እጅግ በጣም የጊዜንም ሁኔታ አትረፍርፎላችኋል ማለት ነው። ሌላው ደግሞ ግብር ከፋዩ የሚንገላታበትም የነበረ ሁኔታ ቀርፎ ምን አድርገዋል? ሞራል ንጉሶቻችንን ሞራላቸውን ከፍ እንዲያደርግም ሆነዋል ማለት ነው። ሌላው በተጨማሪ ለመስሪያ ቤቱ ሲያገኘው ጥቅም ብለን ብናስብ መስሪያ ቤቱም ከፍተኛ የስራ ጫና ነበረበት ድሮ በነበረው አሰራር። አሁን ላይ ግን በጣም በቀለለና በዘመነ አይነት ደንበኞቻችንና ግብር መስሪያ ቤቱ በቀላሉ የሚገናኝበት መሆኑን ለማየት ችለናል ማለት ነው። ስላዳመጣችሁኝ አመሰግናለሁ።